አሁን በቀጥታ የምናልፈው ዳዊት ያቺን ሰዓት በሚል ርዕስ የተጻፈው መጽሐፍ ወደ መመረቅ ይሆናል። የዚህን መጽሐፍ መመረቅ በይፋ እንዲያበስሩልን የፐርፐዝ ብላክ ኢቲ ትሬዲንግ አክሲዮን ማህበር መስራችና ዋና ስራ አስፈጻሚ ዶክተር ፍሳ ሸቱ ግዳችን፣ የክብር እንግዳችን ፕሮፌሰር ብሩክ ኃይሉ፣ የኪነ ጥበብ ሰው ሰላይት ፍቅሬና የዳዊት ከበደ ወየሳ ቤተሰቦች ወደ መድረኩ ተመጣጣላችሁ። መጽሐፉ በይፋ መመረቁን ታበስሩልናላችሁ። ወደ መድረክ ጋብዙልን። በጠንካራ ሽፋን የተዘጋጀ 32 ገጽ የፈጀ ዳዊት ያቺን ሰዓት የተሰኘ መጽሐፍ አሳትመን ከቤተሰቦቹ ጋር በመነጋገር በአጭር ጊዜ ውስጥ ነው ያዘጋጀ ነው እና እነዚህ አምስት ሰዎች እንግዲህ ከፕሮፌሰር እንጀምራለን። የፈታችሁ የክትወስ ታርጋዛጃችሁ ታርጋላችሁ። መጽሐፉን ደግሞ የገዛችሁም ሰዎች እጃችሁን ሰራጋላችሁ ማለት ነው። አሁን ከፕሮፌሰር እንጀምራለን። መጽሐፉን አለን። አመሰግናለሁ። ክፈቱት። በመቀጠል ዶክተር ፍሳ። በመቀጠል የኢትዮጵያ ነጻ ጋዜጦች ማህበር ምክትል ፕሬዚዳንት ታዬ በላቸው። ከዛም በመቀጠል የዳዊት ከበደ ወየሳን ቤተሰቦች በመወከል ዳንኤል ከበደ። የዳዊትን የቅርብ ሰዎች በመወከል ሰራይት ፍቅሬ። እንግዲህ መጽሐፉ በተለያየ መንገድ ያላችሁ ሰዎች ማየት ትችላላችሁ። እጃችሁ ላይ ካለ በይፋ ዳዊት ያቺን ሰዓት መጽሐፍ ተመርቋል። ወደ መድረክ መሪው በቀጥታ እንገባለን። እዚህ ድረስ ለመጣችሁ እናመሰግናለን። መጽሐፉን ያው ገዝታችኋል ማለት ነው ሁላችሁ። እሺ፣ ወደ ዳዊታችን ሰዓት እስቲ ሞቅ ባለ ጭብጨባ እናመሰግናለን እንግዶቻችን። ታሪኮን መጽሐፍ ፈልገው ጊዜ አጥሮ አይጨነቁ። ከርሶ ጋር በመነጋገር አንዳችም ሳይዛነፍ ታሪኮን ጽፈን ቢፈልጉ በመጽሐፍ ቢፈልጉ በድምጽ አሊያም በቪዲዮ ለትውልድ እናደርስሎታለን። በእውቀት ተደግፈን ታሪክን ለትውልድ ስናስተላልፍ 17 ዓመት ሞላን። በርካታ የድምጽና ምስል ክምችቶችን ይዘናል። ይደውሉልን። ተወዳጅ ሚዲያና ኮሙኒኬሽን ከተማና ገጠር ሳንወሰን ማንበብ ለሚችሉም ለማይችሉም እውቀትን እናደርሳለን። አሳታሚና ኤክስኪዩቲቭ ፕሮዲውሰር እዝራ ጅጉ። ተወዳጅ ሚዲያና ኮሙኒኬሽን በ0911 416678 ይደውሉ። ተወዳጅ ሚዲያና ኮሙኒኬሽን።